ታውቃላችሁ የእውቀት ችግር የለብን። እንዴት መሰላችሁ? አሁን ሳልነግራችሁ ምን ማድረግ እንዳለባችሁ በደንብ አድርጋችሁ ታውቃላችሁ። ምን ማሳካት እንዳለባት፣ ምን አለመስራት እንዳለባችሁ በደንብ አድርጋችሁ ታውቃላችሁ። ነገር ግን ችግሩ የቱ ጋር መሰላችሁ? የውሳኔ ሰው አለመሆንና ለውጤት አለመነሳሳት ወይም ደግሞ ለተግባር አለመነሳሳት ይመስለኛል። ምን እንደምናደርግ ሁላችንም ጠንቅቀን እናውቃለን። ስፖርት ብንሰራ ለውጥ ሰውነታችን እንደሚቀየር እናውቃለን። ወይም ደግሞ መጽሐፍ ብናነብ እውቀታችን እንደሚያደግ እናውቃለን። ነገር ግን ተግባር ላይ የለን። ያ የሆነበት ምክንያት እንድትመሰላችሁ ተግባር በጣም መራራ ነገር፣ በጣም ከባድ ነገር። ልንተገበር እንነሳና ኮንፎርት ዞናችን ወይም ደግሞ የምቾት ቀጠናችን ይዘናል። መጀመሪያ ላይ ማሸነፍ ያለብን የምቾት ቀጠናችንን ነው። እንዴት መሰላችሁ? ሰው ምቾቱን ካላሸነፈ ወይም ደግሞ የሆነ ምቾቱን ብሬክ አድርጎ እስካልወጣ ድረስ በጣም ከባድ ነው። አይታችሁ ከሆነ ጠዋት መነሳት አሪፍ እንደሆነ እናውቃለን። ጠዋት ብንነሳ የሆነ ስራን በሶስት ሰዓት ውስጥ በጣም ብዙ ነገሮችን እንደምናሳካ እናውቃለን። መጽሐፍ እናነባለን፣ ስፖርት እንሰራበታለን፣ ይህን እናውቃለን። ነገር ግን አናደርገው። ይህን እንራሱ አላደርገ። ለምን? ምክንያቱም እያንዳንዳችን ተነስተን ያን ነገር ለማድረግ ቆራጥ አይደለንም፣ የውሳኔ ሰው አይደለንም። ፕራክቲስ ለማድረግ ይከብደናል። ይህን ቪዲዮ ባልቀርጸው ለእኔ ማለት ምንም ማለት አይደለም። ነገር ግን የሆነ ሰውን ከቀየረ፣ የሆነ ሰውን ካስተማረ፣ ለእኔም የሆነ ጥቅም ካለው ተነስቼ ቢያደርገው ምን ችግር አለው? ኤዲት አሁን ለምሳሌ ይህን ቪዲዮ ኤዲት አደርጋለሁ። ኤዲት ሲያደርግ ኦልሞስት አንድ ሰዓት ሁለት ሰዓት ሊበላብኝ ይችላል ለመንገድ በመሀል ማለት ነው። ያን ኤዲት ሲያደርግ ግን የሆነ ሰው ቁጭ ብሎ በረጅም ሰዓት አይቶ እንዲማርበት ስለሚፈልግ ነው ኤዲት የሚያደርገው። ተነስተን የሆነ ተግባር ብናደርግ፣ የሆነ ፕራክቲስ ብንጀምር፣ የሆነ ቀን ላይ እኛ ሳንፈልገው ለውጡ ራሱ ይመጣል። ለውጥ የሂደት ባሪያ ነው። ሂደት ደግሞ ያለው በተግባር ውስጥ ነው። ተግባር ከሌለ ሂደት የለም። የሆነን ኬሚካል ከሆነ ኬሚካል ቀላቅላችሁ የሆነ የምታገኙት ቫሊዩ ካለ ያ ቫሊዩ የመጣው እናንተ በማቀላቅላችሁ ያ ማለት ፕራክቲስ ማለት ነው። ተግባራዊ እስካላደረጋችሁ ድረስ የሆነ ቫሊዩ ምንም የሚመጣ ቫሊዩ የለም። ምንም ለውጥ አይመጣም። ለውጥ የሚመጣው የሆነ ፕራክቲስ ሲጀምሩ፣ የሆነ ነገር ማድረግ ሲጀምሩ፣ ተግባር ሲጀምሩ፣ ያኔ ነው ለውጥ የሚመጣው። ያለበለዚያማ ስኬታችንን ብቻ ወይም ደግሞ ውጤታችንን ብቻ ወደን ተግባር ላይ ከሌለንበት ባዶ ነው። ምንም አይመጣም። ምንም ኢቨን ይሄ የምታዩት ከኋላ ያለው ህንፃ ራሱ የፕራክቲስ ውጤት ነው። ይህ ስልክ የፕራክቲስ ውጤት ነው። የሆነ ሰው መጥቶ ኢንቨንት ሲያደርገው ወይም ደግሞ የሆነ ሰው መጥቶ ሲሰራ ለመገጣጠም ፕራክቲስ አለ፣ ይህን ነገር ለመስራት። ኢቨን ይሄ ዩቲዩብ ቪዲዮ ራሱ ፕራክቲስ ነው፣ በተግባር ነው የመጣው። የሆነ ነገርን ለማሳካት የምትፈልጉ ከሆነ የሆነ እናንተ የምታሰቡት ድሪም ካለ የሆነ የምትጀምሩት የሆነ የምትፈልጉት ነገር ካለ ፕራክቲስ ነው ዋና ተግባር። ተነስቶ ያንን ነገር ውሳኔ ላይ መድረስ፣ ያንን ቆራጥ ውሳኔ ደግሞ ወደ ተግባር መቀየር ነው። የሆነ ባድ ሀቢት አላት፣ እሱም ባድ ሀቢት ብሬክ አድርጎ ለመውጣት ትፈልጋላችሁ። ግን ፕራክቲስ አታደረጉም። ያንን ባድ ሀቢት ብሬክ ለማድረግ የውሳኔ ሰው አይደላችሁ፣ ተነስታችሁ አታደረጉም። ተነስተን ካላደረግን ምንም አይመጣም። ምንም በዚች ዓለም ላይ ፕራክቲስ ካላደረግ ነው። ተነስተን የሆን ነገር እስካላደረግን ድረስ ምንም ለውጥ አይመጣም። ፕራክቲስ ግድ ነው። በቃ ለሰው ልጅ ያስፈልገዋል። የሆን ነገርን ተነስታችሁ ካላደረጋችሁ ዋጋ የለው። ሙሉ ሰዓታችን ሶሻል ሚዲያ ላይ እናጠፋለን። ከዛ ብዙ ነገሮችን ታይማችንን ዌስት እናደርግበታለን፣ ኢነርጂያችንን ዌስት እናደርግበታለን። ከዛ ተነስተን የሆን ነገር ለማድረግ ስንነሳ ጭንቅላታችን በጣም ተፈውዟል፣ በጣም ተበርዞበታል። እና ብዙ ነገሮች ገብተዋል፣ ብዙ ትራሽ የሆኑ ነገሮች ኮንተንቶች ገብተውበታል። ከቲክቶክ ብዙ ነገሮች ገብተውበታል፣ በጣም ከተለያዩ ሶሻል ሚዲያ በጣም ብዙ ነገሮች አታክ አድርገውታል። እና ጭንቅላታችን ያ ጭንቅላት ደግሞ ተነሳስቶ ተነቃቅቶ ወደ ተግባር ገብቶ የሆነ ነገሮችን መፍጠር አይችልም። ስለዚህ መጀመሪያ ከነዚህ ከአጉል ልማዶቻቸው ብሬክ አድርጋችሁ መውጣት መቻል አለባቸው። እና ተነስታችሁ ተግባራዊ ማድረግ ሞክሩ። ያሸነፋችሁን ኮንፎርት ዞን ጥላችሁ መውጣት መቻል አለባችሁ። ኮንፎርት ዞን በጣም ብዙ ሰዎችን አስሮ የሚያስቀር ነገር ነው። ኮንፎርት ዞን በጣም ከባድ። ተኝታችሁ ህልም እያለማችሁ ጠዋት 11 ሰዓት ላይ እነሳለሁ ትሉና 11 ሰዓት ላይ አላርማችሁን ትቀጥራላችሁ። ከዛ አላርማችሁን ከቀጠራችሁ በኋላ አላርማችሁ ሲጮይ ህልሙ ከሚያመልጠኝ ስራ ያመልጠኝ ትሉና አላርሙን ታጠቁታላችሁ። ከዛ መልሳችሁ ተኛላችሁ።
ጠዋት ሲነጋ ትበሽቃላችሁ ወይ? እኔ ቅድም ተነስቼ ብሰራ ኖሮ እኮ እኔ በጣም ብዙ ለውጥ ሰራ ነበር ትላላችሁ። ግን ታይሙ አልፏል። ነገ አዲስ ቀን ነው። ነገ ይህን ልታደርጉት ትችላላችሁ። ግን ችግሩ የአላርማችሁን ሶስት በተን በተደጋጋሚ ለተለያየ ሰዓት ትቀጥሩታላችሁ። ከአስር ሰከንድ ከአስር ደቂቃ በኋላ አንሳኝ ምናምን ትላላችሁ። ከአስር ደቂቃ በኋላም እንደገና መልሶ ይጮሃል። እናንተ ግን መልሳችሁ ሶስት አድርጋችሁ ትተኛላችሁ። ወይም ደግሞ ካልፈለጋችሁት አላርማችሁን ዘግታችሁ ትተኛላችሁ ትተኛላችሁ። ከዚያም ጠዋት ትነቃላችሁ። ዛሬም ተመሳሳይ ሽቀት። የሆነ ጊዜ አስታውሳለሁ በተከታታይ 11 ሰዓት እየተነሳው ነበር እና የሆነ ጊዜ ላይ እንቅልፉ ሳላስበው ጣለ ሚዛው እያጠናው እያለ ማለት እና ጀስት ከዛ በኋላ በቃ ጠዋት መነሳት 11 ሰዓት መነሳቱን ተውኩት እና ላይክ ያችን ቀን ፌል ባላረጋት ወይም ደግሞ ያችን ቀን እዛው ባልተኛ ኖሮ እኔ የተሻለ ይሆን ነበር የተሻለ ይሆን ነበር። ምክንያቱም ምን መሰላችሁ፣ ፕራክቲስ ወይም ደግሞ ሀቢት ቢውልድ ማድረግ እኛ እንዳስለመድነው ነው። በተከታታይ የምናስለምደው ሀቢት አለ እና የሆነ ጊዜ ላይ ይህን ሀቢት ቢውልድ እያደረግን በተከታታይ ያንን ነገር ስናደርገው የሆነ ጊዜ ላይ በቃ የእኛ አንድ መለኪያ እሱ ይሆናል እና የሆነ ጊዜ ላይ በጣም አድርገን ከዛ ነገር ጋር በጣም አታችድ እንሆናለን። መነጣጠል አንችልም። 11 ሰዓት ላይ መነሳት ከሆነ ሁሉ 11 ሰዓት ላይ መነሳት፣ በተከታታይ ፕራክቲስ ማድረግ፣ ሀቢትን ቢውልድ ማድረግ። ፌል ማድረግ የምትችሉበት አጋጣሚ ካለ ብሬክ አድርጋችሁ ሀቢት ቢውልዲንግ የሚቆም ነገር አይደለም። ሀቢት ሲደጋገም ዲሲፕሊን ይሆናል። ዲሲፕሊን ኮምፎርት ዞን ኖረ አልኖረ፣ ኢሞሽናችሁ ጥሩ ሆነ አልሆነ፣ ያን ነገር ለማድረግ ግን የግድ መነሳት ማለት ነው። ያንን ነገር ለማድረግ የግድ ቆራጥ ውሳኔ መወሰን ማለት ነው። በቃ መቼም ቢሆን አለማስቆም ዲሲፕሊን ይፈጥራል። ያ ዲሲፕሊን ደግሞ ትልቅ ለውጥን ይፈጥራል። ትልቅ ነገር የምትገነቡ ከሆነ እያንዳንዷ ብሎኬት ለእናንተ ትልቅ ዋጋ አላት፣ እያንዳንዷ ደረጃ ማለት ነው። አንድ ታሪክ ልንገራችሁ። አንድ ሰው በመንገድ እያለፈ ሶስት ህንፃ የሚገነቡ ሰዎችን አየ። ከዛ ወደ አንደኛው ቀረብ አለ እና ምን እያደረክ ነው አለው። አታይም እንደ ብሎኬት እየደረደርኩ ነው አለው። ከዛ ሁለተኛው ጋር ሄደ እና ምን እያደረክ ነው ብሎ ጠየቀው። ሁለተኛው ደግሞ አታይም እንደ ግድግዳ እየሰራሁ ሶስተኛው ጋር ሄደና ምን እያደረክ ነው ሲል፣ እኔማ ቅንጡ ቪላ እየገነባሁ ነኝ አለው። አያችሁ፣ አንድ ቤት ነው ግን እየሰሩ ያሉት እነዚህ ሰዎች። ግን ሶስት የተለያየ አመለካከት ማለት ነው። በየቀኑ የምታስቡት የተሻለ ቫሊዩ ከሆነ የምትደረድሯት ብሎኬት ያንን ትልቅ አላማችሁን ትልቅ ፕላናችሁን ለማሳካት ትሆናለች እና የምታሳካት እያንዳንዷ ትንሽ ነገር ለውጥ ትፈጥራለች።